እንደምታውቁት ብዙ ዘማሪያን አሉ። በዚህ መካከል የሙሽራውም ወንድም ታላቁ መምህራችን መምህር ምርቃን አሰፋ እሳቸው በዝማሬ ያገለግላሉ በየተረደበ። ከዛ አስቀድሞ ግን የሙሽራው ወንድማችን የመምህር ኤርሚያስ አሰፋ ንስሐ አባት የሆኑት የዚሁ የታላቁ ካቴድራል የቅድስት ሥላሴ አገልጋይ ካህን ቀሲስ መላኩ እሳቸው ግጥም ያቀርባሉ። በቀጥታ ወደ እሳቸው እንሄዳለን። በስመ አብ ብዬ ልጀምር ነገር ደስ ብሎኛልና በተክሊል ምስጢር አምረው አሸብርቀው ሙሽሪት ሙሽራ ይኸው ይታያሉ በፍቅር ደመራ። ለሰው ልጆች ቁጥር መብዛት ምክንያት ሆኖ የሚጠራው መድኃኔዓለም የባረከው የቀደሰው ስርዓቱ ሰማያዊ ክብር ያለው ተክሊል ያጣመረው ያዋሃደው ሰርግ ማለት ይህን መሰሉን ቅዱስ ነው። ሰርግ እንዲህ ነው፣ የተዋበ የሰመረ ግምጥል ጌጥን ያልፈለገ ኮስተር ያለ የተዋሄዶ ድንቅ የወግ አሽር ያለ ሰርግ እንዲህ ነው። ተረዱልኝ ስርዓቱ ተረት ተረት እንዳልሆነ እመኑልኝ። ከሁለት አካል አንድ አካልን ከሁለት ባህሪ አንድ ባህሪ በተዋህዶ መክበርን አውቃ ጠንቅቃ የምታምር የክርስቶስ ሙሽራ ክብረ ተዋህዶ በግጥም ለመግጠም ስንሞክር አቅማችንን ሁሉን ቻይ የፈጣሪው የአብርሃም ልቦናችንን ከሚስጥሩ ትግሉ የመሐላው ስርዓት ቀለበት መስቀሉ ቅባ ቅዱስ ሜሮን ቅዳሴ ለኩሎ የራስ ዘውድ ካባው ነገስታት መምሰሉ ይህ ሁሉ ሁሉ ተደምሮ ሁሉ ዓለም ተደነቀ ነጮችን ጉድ አሉ። እንዲህ ነው ጋብቻ እንዲህ ነው ወግ ማዕረግ ተክሊል አድርገዋል በስርዓት በወግ። ከዚህ በመቀጠል በአማርኛ አጭር ነው። በሙሽራና በሙሽሪት እንዲሁም በስምንቱ ከዋክብት በሆኑት ሚዜዎች የተገጠመ በቤተሰቡ የተገጠመ ግጥም አለ። ባጭሩ አነብላቸዋለሁ ስማቸውን አስቀድሜ እንድታዳምጡኝ። በመጀመሪያ ደረጃ ሙሽራ መምህር ኤርሚያስ አሰፋ፣ አባቱ አሰፋ መኳንንት፣ እናቱ አስረሳሽ ዋለ፣ ወንድሞቹ መጋቤ መምህር መጋቤ ሃይማኖት ምህረተ አብ አሰፋ፣ ቸርነት አሰፋ፣ ትንሳኤ አሰፋ፣ ስዩም አሰፋ፣ ውባይ አሰፋ። ሚዜዎቹ ዲያቆን ዘማሪ ሉል ሰገድ፣ መምህር አምደ ጽዮን፣ መምህር ዘማሪ ይትባረክ፣ መምህር ዘማሪ ክብሮ፣ ሙሽሪት ማክዳ ምንዳይ፣ አባቷ ስም ምንዳይ ብርሃኑ፣ እናት ትዕግስት ታምራት፣ ምንዳይ አበበ እናት ትዕግስት ታምራት፣ እህቶቿ አዜብ፣ ሳባ፣ ጸጋነሽ፣ ሚዜዎቿ መቅደስ፣ ቃል ኪዳን፣ ሀናና አዜብ። ሙሽሪት ማክዳ፣ ሙሽሪት ማክዳ እንኳን ደስ ያለሽ። ነቢዩ ኤርሚያስ በፍቅር ያየሽ በትዕግስት ሰጥቶሻል እንቁለጣትሽ። ሙሽሪት ማክዳ እንኳን ደስ አለሽ። ነቢዩ ኤርሚያስ በፍቅር ያየሽ በትዕግስት ሰጥቶሻል እንቁለጣትሽ። ሙሽሪት ማክዳ ከእንቁጣጣሽ ጋራ በተሰጣት ትርጉም የቸርነት ስፍራ ይኸው አከበረች ባሏን አሳምራ። ከመቅደስ ሆናችሁ እንደ ቅድስት ሐና ልዑል መኳንንቱ ቁሙ ለምስጋና ትንቢተ ኤርሚያስ ሊነበብ ነውና። ከመቅደስ ሆናችሁ እንደ ቅድስት ሐና ልዑል መኳንንቱ ቁሙ ለምስጋና
ትንቢተ ኤርምያስ ሊነበብ ነውና ከእናቱ ማህፀን አምላክ የቀደሰው ከእናቱ ማህፀን አምላክ የቀደሰው ምሕረት ቸርነትን ክብሩን ያወረሰው በአምላክ ስንቱን አልፎ ለዚህ የደረሰው መምህር ኤርምያስ ነው። በሉና ወድሰው ነው። ሙሽራው ኤርምያስ ምሕረት የታደለ ክብሩን ሲያመሰግን ይትባረክ እያለ እንደ ልዑል ሰገል አምደ ጽዮን ያለ አሰፋ መኳንንት ከአፈሳሽ ጋር ዋለ። አሰፋ መኳንንት አሰፋ ያሰፋ መኳንንት ምህረት ቸርነት ያሰፋ መኳንንት ምህረት ቸርነት ትንሣኤና ስዩም ውባየሁ አበይት እንደ ሳባ ንግሥት ማክዳ ያሏት በመቅደስ ቃል ኪዳን በሐና ቅድስት የአዜብ ጸጋኔ ሲሏት በትዕግስት ሙሽራው ኤርምያስ አያት በትንቢት። ይህንንም ያዩ ዘማሪያን ሁሉ ክብሩን በመመልከት ይትባረክ እያሉ በአምደ ጽዮኑ መልሱን ስላሳዩ ለመምህር ኤርምያስ ልዑል ሰገዳሉ ልዑል ሰገዳሉ። እንደ ምህረታ ምህረታ እንደ ምህረታ ስሜን አበው ያውቁታል ይለኛል ሰጡ እንደ ምህረታ የምእመናን ተስፋ እንደ ምህረተ አብ የመምህራ የምእመናን ተስፋ ስብከቱ መዝሙሩ ኤርምያስ አሰፋ። እንደ ምህረተ አብ የምእመናን ተስፋ እንደ ምህረተ አብ የምእመናን ተስፋ ስብከቱ መዝሙሩ ኤርምያስ አሰፋ። ማክዳ ምንዳዬ ማክዳ ምንዳዬ በትዕግስት ላየሽ የኤርሚ ትንሣኤ ሁሉን ያፈሳሽ መምህር ኤርምያስን ውባየሁ ብለሽ ምህረት ቸርነቱ ስላልተለየሽ በቤተሰቡ ላይ ስዩም ተብለሽ ዛሬ በቃል ኪዳን መቅደስ ያየሽ ሙሽሪት ማክዳ መልካም ጸጋ ነሽ። ከዚህ በመቀጠል ሽልማት በቃ አያስፈልግም። ሽልማት አያስፈልግም። ማንም ሰው እንዳሸልሞ በስተ መጨረሻ የኢትዮጵያ ንግድ ባንክ ቁጥር የነግራችሁና ሙሽሪት ማክዳ ደጓ እህታችን ሙሽሪት ማክዳ ደጓ እህታችን መቅደስ በገባሽ ምህረት ቃል ኪዳን ከመምህር ኤርምያስ ሰምተሽ ወንጌልን በትዕግስት ጸንተሽ አፈሳሽ ሁሉን አፈሳሽ የአዜብ የሳባ ንግሥት ማክዳ ምህረት ቸርነትን ከኤርምያስ ወስዳ መቅደስ አዘጋጅታ የበጉን ፍሪዳ በስጋ ሸኘችው ያንተ ክሊል እንግዳ ያንተ ክሊል እንግዳ። ማክዳ የሳባ የአዜብ ንግሥት መሆኗን ሲናገር ኤርምያስ ትንቢት ይኸው በቃል ኪዳን ተፈጸመላት። የመምህር ኤርምያስ የትንቢት ምስጢር በጣም ያስደንቃል። አሁን ሲነገር አድምጡ። የመምህር ኤርምያስ የትንቢት ምስጢር በጣም ያስደንቃል። አሁን ሲነገር
የመምህር ኤርሚያስ የትንቢት ሚስጥር በጣም ያስደንቃል፣ በጣም ያስደንቃል። አሁን ሲነገር ያን ጊዜ ምን አየህ ሲለው እግዚአብሔር ማክዳ ነበረች የለውዝ በትር፣ ማክዳ ነበረች የለውዝ በትር። ኤርሚያስ ምዕራፍ 4 ቁጥር 11 ላይ ይሄ ቃል አለ፣ የለውዝ በትር ነች ማክዳ ናት። ከዚያም የሚፈላ የፍቅር አፈላለ ህልሙን ተረጎመ። ከዚያም የሚፈላ የፍቅር አፈላል አይቶ ህልሙን ተረጎመ። ወደ ቤቱ አግብቶ ትንቢተ ኤርሚያስ ምዕራፍ 1 ቁጥር 13 ላይ ኤርሚያስ ሲያደርስ የቀድሞ ትንቢቱን ነብር ስላልተወ ዥንጉርጉርነቱን ማክዳን አገባ የሰባ ንግሥት ነው። ምዕራፍ 3 ላይ እንደተናገረው ከባለቤቱ ጋር አብሮ ነው የሚኖረው። ሁለቱ መምህራን ኤርሚያስ ምህረት ሁለቱ መምህራን ኤርሚያስ ምህረት ስለበዛላቸው የአምላክ ቸርነት ያልተነቃነቁ በነፍስ ክህደት መሰረቶች ናቸው ለተዋህዶ እምነት። ሁለቱ መምህራን ኤርሚያስ ምህረት ስለበዛላቸው የአምላክ ቸርነት ያልተነቃነቁ በነፍስ ክህደት መሰረቶች ናቸው ለተዋህዶ እምነት። ዲያቆን ልዑል ሰገድ ይትባረክ ክብሮም አቀርቡ ምስጋና ለድንግል ማርያም ኦርቶዶክስ ተዋህዶ በምህረት ስትቆም። አንዴን ከኤርሚያስ ምህረትን ስትሰማ ሰገነት ላይ ወጥተ በተዋህዶ ማማ ወንጌልን አስተምር በአዜብ ከተማ። እህቴ ማክዳ በእውነት ስምኝ ልንገርሽ፣ ከሴቶች መካከል ስለመረጠሽ ከሴቶች መካከል ስለመረጠሽን መልአኩ ነውና የሚጠብቅሽን ሰርግና ምላሹ እንዳጠናቀቅሽ ኤርሚዬን ይዘሽ ወደ መኖሪያሽ። እነዚህ ሙሽሮች አራግነታቸው ይገርመኛል። እናገልግል እነዚህ ሙሽሮች አራግነታቸው ይቀድሙኛል ብዬ ስጠረጥራቸው አድምጠው ቆዩና እስካገባላቸው ቄስ መሆኔን ሰምተው ሰዎች ሲነግሯቸው እኔን አደረጉ ንስሐ አባታቸው። እኔም በበኩሌ እሺ በጃሏቸው መልአኩ ነውና ድሮም ጠባቂያቸው። ስም እንዳታስቡ፣ ስም እንዳታስቡ። ልጅ ስትወልዱ ያኔ ነቢዩ ኤርሚያስ ብየዋለሁ እኔ። ዳግምም ከመጣ ሁለተኛ ሴት ትንቢተ ኤርሚያስ ብላችሁ ጥሯት። እኛ እንደዋን ገባ በአምላክ ስልጣን ችሮ ከሰጣችሁ ሶስተኛ ህፃን እንዲህ እንደ ዛሬው ሰብሰብ ብለን እንሰይመዋለን። ገንፎ እየበላን ያሁላ የሳራንትና የኢሳቅ የርብቃን የዋህ ልቦናን የማቱሳላን እድሜ የኢዮብን ትዕግስት የኢያቄም የሐናን የጋብቻ ህይወት ይስጣችሁ። ቸር አምላክ ሁሉ የሚቻለው አኗኗራችሁን ፍሬያችሁን ይባርከው። ሰላም ሙሽሮቼ፣ ልሰናበታችሁ። እንዲህ እንደ ዛሬው እንዳማረባችሁ እንደ ኢሳቅ ያለ መልካም ሊሰጥቷችሁ በደስታ ለመኖር እግዚአብሔር ይስጣችሁ። ወሰላም ሽቴርስትልን ቅዱስ መላኩ እናመሰግናለን። ከዚህ በመቀጠል ዝማሬ ነው የምንዘምረው። ወንድማችን ሊቀ ዲያቆናት ቀዳሜ ጸጋ ዝማሬ ይዘምርልናል። ከዚያ በመቀጠል